እድሜና ጤና ይስጥልን የተወደዳችሁ ሬዮትን ስለምትከታተሉ ስለ ሬዮትም ሆነ ስለ ሌሎች ዝግጅቶቻችን ስለምትናገሩ እጅግ ደስ ይለናል። በመላ ዓለም ሆናችሁም ስለምታደምጡ በየደረስንበት መንገድ ሐሳቦቻችሁን ስለምትሰጡንም እንዲሁ እጅግ ደስ እንሰኛለን። ዛሬ ከመጋቢሐዲስ መምህርሸቱ ዓለማየሁ ጋር የምናደርገውን ጭውውት ሶስተኛውን ክፍል ነው ይዘንላችሁ የቀረብነው። አብራችሁን እስከ ፍጻሜው እንደምትቆዩ ተስፋችን የጸና ነው። ከመምህር እሸቱ ጋር ከዚህ ቀደም በተለያዩ ጊዜያት ቃለ ምልልስ የማድረግ እድል አግኝቼ ነበር። ስለዚህም ደጋግሜ አመሰግናለሁ። ሆኖም የሚያስተምሩትና የሚያስቧቸው የሚወያዩባቸው ጉዳዮች ከመለኮት ጋር የሚገናኙ ነገሮች ናቸውና ተጠምተው ተተርጉመው ተወያይተንባቸው የማያልቁ በመሆናቸው እነሆ ዛሬም ሌሎች ሐሳቦችን ሰፋ ባለመልኩ እንደቻልን እንደደረስንበት መጠን ለመወያየት ተገናኝተናል። መጋቢሐዲስ እሸቱ ዓለማየሁ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲስ መምህር ናቸው። በበርካታ ዓለም ክፍሎች ተዘዋውረው ኢትዮጵያውያንና ኢትዮጵያት መመናንን አስተምረዋል። ሬዮትን ጨምሮ በበርካታ መገናኛ ብዙሃን ለማህበረሰብና ለአገር ይጠቅማሉ የሚሏቸውን መልእክቶች በማስተላለፍ ይታወቃሉ። ዛሬም በልዩ ልዩ ጭብጦች ዙሪያ ሊያወጉን ዚህ ሬዮት ስቱዲዮ በመገኘታቸው ከልብ በእናንተ በአድማጮቻችን ስም እናመሰግናቸዋለን። ቴዎድሮስ ጸጋዬ ነኝ። የምታደምጡት ሬዮትን ነው። ከመጋቢሐዲስ እሸቱ ዓለማየሁ ጋር ያደረግነውን ጭውውት ሶስተኛ ክፍል እነሆ። ዛሬም እንግዲህ መምህር እዚህ ስቱዲዮአችን ስለመጡና ሶስተኛውን ክፍል ጨውት ለማድረግ ስለተገናኘን በጣም ደስ ብሎኛል። እግዚአብሔር ይስጥልኝም ሐሳቤን ማስተላለፊያ መንገድ ስለዘረጋችሁልኝና ይሄን ድል ስለሰጣችሁኝ አመሰግናለሁ። በርካታ አድማጮቻችን በቀደም ሁለት ክፍሎች ላይ በሰማችሁ ቁም ነገሮች እጅግ ደስ ተሰኝተዋል የሚሏቸው ነገር አለ። እግዚአብሔር ይስጥልን። እንግዲህ በመጀመሪያ ደረጃ እንግዲህ የሚዲያም አላማ የማህበረሰብን የህብረተሰብን የግለሰብን የቤተሰብን አመለካከት አስተሳሰብ አተያይ እይታ መቀየር ነው። ትናንት ከነበረው ዛሬ ዛሬ ከነበረው ነገ ነገ ከነበረው ደግሞ ከነገ ወዲያ የተሻለ ማህበረሰብ የተሻለ ህብረተሰብ የተሻለ ዜጋ የተሻለ ሰው መፍጠር ነው አላማቸው። እንግዲህ ባለፈው ውይይታችን እንዳልነው የሁሉም ዓለማውያንም ሆነ መንፈሳውያን ስራዎች ትኩረታቸው ሰው ነውና ይህ ሰው ደግሞ ከተለወጠ ከተቀየረ ዓለም ይቀየራል። በዓለም ላይ ለሚደርሱት ችግሮችም ሆነ መፍትሄዎች መከራዎችም ሆነ ደስታዎች መነሻው መድረሻው ማዕከሉም ሰው ነውና ይሄን ደግሞ የነዚህ ሁሉ ትልልቅ ኃላፊነቶች ቧንቧ የነዚህ ታላላቅ ኃላፊነት ተሸካሚ የሆነውን ሰው ለመገንባት ደግሞ እንደ አይነት አጋጣሚ ጥሩ ነውና እኔም በየርኩበት ፕሮግራሙ የተወያዩ ሰዎች አጋጣሚ የሰሙ ሰዎች አጋጥመውኛል እንዲወያዩ ማሳብ ጨረና በያስባለሁኝ። አላማችንም የቋንቋ ልዩነቶቻችንን የፖለቲካ ልዩነቶቻችንን የሃይማኖት ልዩነቶቻችንን የመልካ አምር ልዩነቶቻችንን የሀብት የውቀት የወዘተ ልዩነቶቻችንን ጤናማ መሆናቸውን አምነን እንደ መቅሰፍት ሳይሆን እንደ በረከት እንደው እንደ አደጋ ሳይሆን እንደ ምህረት እንደ መፍትሄ ወስደናቸው ልዩነቶቻችን ጸጋዎቻችን ናቸው በረከቶቻችን ናቸው ከመጠቀሚያነት ይልቅ እንደው አደጋ እንዳይሆኑብን እንደ አይነት ሚዲያዎች መስማትና ማዳመጥ በነገሮች ላይ መወያየት የሌላውን ሐሳብ ለመስማት ዝግጁ መሆን የሚሰማ ጆሮ ብቻ የሚናገር አንደበት ብቻ ሳይሆን የሚሰማ ጆሮ መቼም ጭንቅላት አስመጭና ላኪ ነው በያስባለሁኝ በአንደበት በኩል ይልካል በጆሮ በኩል ያስገባል በያስባለሁኝ መቼም አንድ ሀገር ወደብ የለውም ሲባል እኮ ማስገቢያና ማስወጫ የለውም ማለት ነው። የጭንቅላት ወደቦቹ ደግሞ ወደ ውጭ የሚልከው በመላስ በኩል ነው ወደ ውስጥ የሚያስገባው በጆሮ በኩል ነው። ሰው ደግሞ ጤነኛማ ሰው በአይን በኩል በሌሎችም ሆነ አዎ ሌሎችም ሐዋሳት አሉ። እንግዲህ የአይን በጣም ስለሚጋነን ፕሮፓጋንዳ ስለበዛበት ጆሮና አንደበት ተዘንግቷል ስለማስብ ነውና ስለ ጆሮ ውበት የተዘፈነ ሰምተህ ታውቃለህ? ብዙ አልሰማም እኔ ስለ መላስም እንደ ወጅነቱ ነው ሲነገር መስማው አንድ ሰው ብቻ ሲነገር ሰምቻለሁ በጆሮ ምክንያት ነው ወደድኳት ሲል እንግዲህ የመጀመሪያ መሆን አለበት። በጆሮዋ ምክንያትም ማለት በመስማቷ ማለቱ አይደለም በጆሮ አቀማመጥ በጋሽው በቀፎ ምክንያት እንጂ በተረፈ እሱ ነው። ጆሮ እኮ የከውጭ ያለው ጆሮ ቀፎ ነው ሲም ካርዱ ያለው ውስጥ ነው። ሴትዮዋን በቀፎዋ ነው ወደ በሲም ካርዷ ነው ሌላ ጉዳይ ነው እሱ ደግሞ። እሺ እግዚአብሔር እሺ ዘፈን ያዳምጣል ወይ መምህር ዘፈን ያዳምጣል? አላዳምጥም። ለምን?
በሁለት ምክንያት አንደኛ በተፈጥሮ ይዘፈናሉት በሁለተኛ ደረጃ ሃይማኖቴ ያለውበት ሃይማኖት ዘፈን ይከለክላል። እስቲ እሱን ክልከላ በተመለከተ ትንሽ እንድናወራ ፈልጋለሁ። ከምኑ ጋር ነው ጠቡ? ዘፈን ከሚለው ታፔላ ነው ወይስ ከሚተላለፈው መልእክት? ከሚተላለፈው መልእክት ነው። ዘፈን በመሰረቱ በመጻሕፍት ላይ ማህሌተ ጽጌ የሚባል በአሁን በፊታችን ከዚህ ከመስከረም 26 ጀምሮ እስከ ህዳር 6 ቀን ለ40 ቀን የመቤታችን ስደቷን መከራዋን በማሰብ የዘመኑን ፍሬያማና አበባማ ወቅት በማሰብ ያየር ጠባዩን ያየር ንብረቱን ከመልካምድሩን ከመቤታችን ስድስት ጋራ በማዋድ የተደረሰ በጣም ወደ 150 ከሰቆቃው ንግግር ወደ 200 የሚሆን ድርሰት አለ። በዛ ድርሰት ውስጥ አንደኛው ላይ ምን ይላል? ንጉሰ እስራኤል ቅርመታ ወተክ ከመዘፈነ ንጉሰ እስራኤል ኪያኪ ዘጸገየ ስነ ቅዱስ ዳዊት በታቦተ ጽዮን ፊት ዘፈነ ይላል። አስፋኝ የሚል አሁን ባህሌታም በድጓ ውስጥ እንደው በዚህ ጉዳይ ባለሙያዎቹ ተጠይቀው መልስ ቢሰጡበት ደስ ይል። አስፋኝ የሚባል ደግሞ ያህሌታ አለ። አስፋኝ ያህሌታ የሚባል በብዙ መንገድ ዘፈን ይጠቀሳል በቤተክርስቲያን ውስጥ። ግን አሁን እንዳልኩህ ግጥሙ፣ ዜማው እነዚህ ጉዳዮች ሁሉ ጥያቄ ውስጥ ይገባሉ በቤተክርስቲያናችን። በሁለተኛ ደረጃ በእኛ ቤተክርስቲያን የማመስገኛም በጣም ብዙ መንገዶች አሉ። በጣም ወደ ዝርዝር ወደፊት ዝርዝሩ እናየዋለን። የእነዛ ጉዳዮች ስላሉ ከግጥሙም ሆነ ከዜማው ከሁሉም ጋር የኔ ችግር ማለት ምክንያቱም መጽሐፍ ቅዱስ ደስ ያለው ቢኖር ይዘምር፣ ያዘነ ቢኖር ይጸልይ ነው። ሰው ከሐዘንና ከደስታ ውጭ መሆን አይችልም። ሁለት ውስጥ ነው የሚሆን፣ ወይ ያዝኗል፣ ወይ ተደስቷል፣ ወይ ረወቶ ወይ ይጠግቧል ነው። ሶስተኛ አማራጭ የለምና ሰው ከደስታና ከሐዘን ውጭ ሌሎች ነገሮችም አሉት። ለምሳሌ የማድነቅ ፍላጎት አለው፣ የመገረም ፍላጎት አለ። በደስታ ውስጥ ተቃለለ መገረም በደስታ ውስጥ ተቃለለ ለመደሰት ላይሆን ይችላል። ይግድ ለምሳሌ ሶስተኛ ቦታ የለም። እንግድነት አለ ቦታ እንዴ? ደስታም ሆነ ሐዘን ዓለም ላይ ያለ ሁለት ነገር ነው። ደስታም ሆነ ሐዘን አልፈጠረብኝም፣ ግን እንዴ የሚገርም ነው ይሄ ነገር። አላሳዘነኝም፣ አላስደሰተኝም፣ ግን ይገርማል። እኔ ከዚህ በፊት አይቼው አላቅም። አዲስ ነገር ነው ለኔ ልል ይችላል። አዎ፣ ግን ይኸውልህ በስሱ ይሄ ሰውዬ ደስታ ውስጥ ነው ያለው። በስሱ መገረም ጉዳቱ የለም እንጂ ደስታ ወይም ሐዘን ነው ያልኳል። ነገር ከፋፍለ ነገር እስኪ አንተ አሁን ተቃራኒ ሲባል ባለም ላይ መንታመንታ ነገር ብቻ ሁሉ ነገር ሁለት አይደለም ብዬ አስባለሁ። ለምሳሌ ጨለማን ነብራርስ በዚህ መካከል ሶስተኛ ቦታ ፍጠርልኝ እስኪ። ለምሳሌ አሁን በዚህ አሁን በምንነጋገርበት አንጻር ብናየው፣ ለምሳሌ አንድን ሰው በሬዲዮ ተሰማው ቆይቼ ሳገኘው ከስዕሌ ውጪ ይሆንብኛል። ከስዕሌ ውጪ ቢሆን አላዘንኩም፣ አልተደሰትኩም፣ ግን ገርሞኛል። መገረም ራሱን ችሎ አንድ ስሜት አለ። እንደየ ትርጉማችን ላይ ያለ እንግዲህ የሐዘን አለመኖር ደስታ ነው። ዋናው ነጥብ ምንድን ነው ለማለት የፈለግኩት፣ ለምሳሌ ፍቅር ከእኛ እንዳይለየን የሚለውን ዘፈን መስማት ኃጢአት የሆነው በምን ምክንያት ነው? አሁን ይኸውልህ በሃይማኖት ሚዛን ውስጥ ሆነን እያወራን ስለሆነ ልክ ነው። አይ በሃይማኖት ሚዛን አሁን ከመልኩ ካጥሩ ውስጥ ውጭ ሆነን የምናወራው መንገድ አለ። ባጥሩ ውስጥ ሆነን የምናወራበት መንገድ አለ። አሁን የሰው ልጅ ባጥሩ ውስጥ ሆነን በሃይማኖት ውስጥ ይኸውልህ በሃይማኖት ውስጥ ስንቀመጥ መንገዶቹ ወደ እግዚአብሔር የሚወስዱ መሆን አለባቸው። የሚደነቁትም ነገሮች ለምሳሌ ፍቅር ከኛ እንዳይለየን እንዲቃናልን ስራችን መጨቃጨቅ ይወገድና ሰላም ይሁን ለሁላችን፣ ሰላም ይሁን ለሁላችን። በተዘዋዋሪ መንገድ ይሄ ሰላም ይሁን ሰላም ከጠራ ሜዳ የሚመጣ ነገር አይደለም። ለምሳሌ አንድ የሚዘፍን ሰው ያለበት ሁኔታ የሚዘምር ሰው እኮ ምናልባት እኛ መዝሙር ላይ ተንጠልጥለን መዝሙሩን ብቻ ስለምናወራ ነው እንጂ የሚዘምር አንደበት ብቻ የሚዘምር ልብ አለ ወይ? የሚዘምር ጭንቅላት አለ ወይ? የሚዘምር ኑሮ አለ ወይ? የሚዘምር በንግዱ በፖለቲካው በተሰማራበት የስራ መስክ ሁሉ ስራው ይዘምራሉ ብለን ጭምር የነዛ ነገር ሁሉ ውጤቶች ነው። ደስ ያለው ይዘምር ማለት እኮ። አሁን ይሄን እንዴት አይውታል? የትኛው ፍቅር ከኛ እንዳይለየን የሚለውን ዘፈን ለምንድን ነው ይሄንን የምጠይቀው? በሃይማኖቱ አጥር ስር ሆኖ እንዲያወሩኝ ነው። አሁን እኔ የማይገለጠልኝ ነገር ምንድን ነው? ሰዎችም የሚጠይቁት ጠቡ ከዜማው ጋር ነው እንዳልል፣ መዝሙር ውስጥ ዜማ አለ ይለያያል። እኛ የምንነጋገረው እንደ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ውስጥ ልክ ነው። በዛ ውስጥ ነው ማ በዛ ውስጥ እስከሆነ ድረስ ዜማውም ይለያል፣ ግጥሙም ይለያል፣ መሳሪያውም ይለያል። ዜማው ግን ከተለየ በኋላ ማለት ዜማው ድርሰቱ ሲመጣ ይሄ መዝሙር ነው ይሄ ዘፈን ነው እንላለን አደለ? ዜማው እንደ ዜማ እንደ ጽንሰ ሀሳብ ወይም እንደ አንድ የኪነ ጥበብ መንገድ ሲታይ ዜማ በራሱ የተወገዘ አይደለም፣ አይደለም። ግጥም የተወገዘ አይደለም፣ አይደለም። አሁን
ግጥምና ዜማን ተጠቅሞ አንድ ሰው ዘፈን ሲሰራ መልእክቱ እየታየ አይደል ወይ መንወር ያለበት ዘፈን የሚባል ታፔላ ስለተለጠፈበት ነውር ተደርጎ ለምን ተወሰደ ነው እንዴ ለማወቅ ነው እንዴ ገበይ ልክነ ባሳውልኩ ብዙ ፍጭት እኮ አለ ብዙ ውይይቶች አሉ ብዙ ንትርኮች አሉ እኛም በሌላ በብዙ ሚዲያዎችም በመዝሙር ስም በመንፈሳዊነት ስም የህዝብ ባህል ተውፊት ማንነት ሊያንጸባርቁ የሚችሉ የባህል ዘፈኖችን በላቸው ተጨፍልቀው እንዳይጠፉ ጥበቃ መደረግ አለበት ሁሉ ብለን ከዚህ በፊት ተነጋግረናል በሌላ ሚዲያ ላይ ማለት ነው ነገር ግን እንደው የሃይማኖት ጉዳይ ነውና በጣም ብዙዎች በዚህ ጉዳይ ሊፈርሱበትም ሊገነቡበትም የሚችሉ ጉዳይ ነውና በጥቅሉ ዜማውም ግጥሙም ለምሳሌ እኮ ፍቅር ከኛ እንዳይለየን ብሎ የዘመረው ሰውዬ የዘፈነው ሰውዬ በዙ ሲዱስ ካስሩ ዘፈኖቹ ሌላ ቦታ ደግሞ ሌላ መልእክት ቋስ ተላልፎ ሊሆን ይችላል በዚህ የገነባው በዛኛው አፍርሶ በዛኛው ያፈረሰ በዚህ የገነባ ያሰቃይ ሊኖር ይችላል ይሄ ሰው ያ ዘፈን በራሱ ለብቻው ሲታይ አንዳንድ ቀንም አይሻላሉ ሽማ የሚዘፈን ቢነወር ይገባኛል በደም እግዚአብሔር ነጻ ፈቃድን ያከብራል ብለው ያስባሉ አይደል ምን ጥያቄ አለው ደግሞ ነጻ ፈቃድን ያከብር ከሆነ በቋንቋ በራሱ አይመጥነውም እንጂ ትክክለኛ ዲሞክራሲ ትክክለኛ ነጻ ፈቃድ እግዚአብሔር የሚሰጥ ከሆነ ለሰው ይተወክልል አለ ማለት አይደለም ወይ አንድ ሰው ተፈጥሮም ቢያደንቅ ለምሳሌ እግዚአብሔር አንቺን ሰጠኝ ብሎ አንድ ሰው ቢዘፍን የእግዚአብሔርን ፈቃድ ተጻሯል ወይ አልተጻረ ዙሮ ዙሮ ባጭሩ ምን መሰለት የዲዬ ሰዎችን የሚጎዳ ነገር እግዚአብሔር ነጻነት ቢሰጥም ነጻነቱ ግን ለጉዳት እንዳጋለጣቸው አይፈልግም ለስጋቸው አርነት አትስጡ መጽሐፍ ቅዱስም የሚለው ምንድነው በሃይማኖት ምክንያት በክርስትና ምክንያት ነጻ ወጥተናል ብላችሁ ራሳችሁን ለማይረባ ነገር አሳልፋችሁ አትስጡ ነው ቅዱስ ጳውሎስ የሚያለው ለስጋ ለአንደበት አርነት ነጻነት አትስጡ ያሰበከውን ሁሉ እንድናገር አትፍቀድለት ጆአይንህም ያየውን የፈቀደው ሁሉ እንዲያ አትፍቀድለት ጆሮህም የፈቀደው ሁሉ እንዲሰማ አትፍቀድለት ምክንያቱም በአይንም ሆነ በጆሮ በእጅ በመዳሰስ በመቅመስ በማሽተት ላይምሩ የሚተላለፉ መልእክቶች ሰዎችን አልባሌ ቦታ ሲጥሏቸው ከክብር ሲያዋርዷቸው ሲያሳንሷቸው ባልተጠበቀ ቦታ ሲጥሏቸው ተገል በዘመነ በዮሐንስ መጥምቅ የታረደው የተሰወው በዘፈን ምክንያት ነው ብዙ በዘፈን ምክንያት የመጡ ኃጢያቶች አሉ ዙሮ እግዚአብሔር ለሰዎች ነጻ ፈቃድ ቢሰጥም ሲቃጠሉ ማየት ግን አይፈልግ ዙሮ ዙሮ በጥቅሉ ግን አጥሩ ዘፈን ኃጢያት ነው በቃ የብረቱ አጥር ርዕዮትኪን ርዕዮትኪን ዘውትር እሁድ በቀጥታ ስርጭት የሚተላለፍ የዕለተ ሰንበት ዘርፈ ብዙ የጥበብ ድግስ ነው። የፌስቡክ ገጻችንን ላይክ፣ የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። ርዕዮትኪን በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትልቅ ተቋም ትልቅ ቤተክርስቲያን መሆኗን በሌላ ሃይማኖት ያሉ ሰዎች እንኳን የሚክዱት ነገር አይመስለኝም ግን እንደ ትልቅነቷ ይሄን በተለያየ መጋጣሚ አነሳዋለሁ በጣም ትልቅ ጉዳይ ነው ብዬ ስለማስብ እንደ ታላቅነቷ የሀገር ፍቅር ማሰባሰቢያ የሀገር ፍቅር ማደሪያ ሆና በማገልገል ላይ ነች ወይ አሁን ለምሳሌ ፊደል በዋነኛነት ቤተክርስቲያን አባባለ ቤተነት የምትይዘው ቢሆንም አሁን ምን ተቀምበት ፊደል የኢትዮጵያ ፊደል ነው ያንንም ፊደል ህዝቦች ያለ ልዩነት እንዲጠቀሙበት በማድረግ ረገድ ከህዝብ ጋር ተገናኝቶ ለዕለት ተዕለት ምላሽ በመስጠት ላይ ከፍተኛ ድክመት የለባትም ወይ? በህዝቦች ማህበር በሚደረገው መስተጋብር ውስጥ ቤተክርስቲያኗ የት ጋር ነው ሚናዋ የሚል ጥያቄ አለኝ ብዙ ጊዜ። በነገራችን ላይ መልሱ እንዲቀላል አይደለም እንጂ ጥያቄው ያንተ ብቻ አይደለም የኔ ብቻ አይደለም በጣም የብዙ ሺህ ሰዎች ጥያቄ ነው ብዬ አስባለሁ። በመጀመሪያ ደረጃ ኦርቶዶክሳዊ ተዋህዶ ቤተክርስቲያን እኔ አፍሪካውያንንም የመምራት አቅሟን ሰዎች አልተረዱላት። አፍሪካውያን የመምራት ምክንያቱም ብዙ የአፍሪካ ሀገሮች ብዙ የአፍሪካ ወንድሞቻችን ትልቁ ዛሬ ከሚበላ ከሚጠጣ ከሚለበስ ከመጠለያ በላይ እንደሚያናውዛቸው ነረፍት የነሳቸው የማንን ጥያቄ ነው ታውቃለህ? የታሪክ ጥያቄ ነው። ያንን ደግሞ መፍትሄ ልሰጥ የምትችለው ደግሞ የኦርቶዶክስ ተዋህዶ ቤተክርስቲያን ነበረች። እንግዲህ መቼም አገር ሲያረጅ እንደሚባለው አይነት ወይም ደግሞ አባቱና ልጁ ያልተመጣጠኑ አባቱ ትልልቅ ስራ ይሰራና ልጁ ደግሞ የኔ አይነት ማይረባ ሆኖ ይፈጠራልና ቤተክርስቲያን በኃላፊነቷ ልክ በደረጃዋ ልክ የሚመጥኗት ሰዎች ማግኘት አልቻለችም። ግን ልጁ እንደዛ ከሆነ አባትየውም ተጠያቂ ነው። ተጠያቂ ምን ያርግ መቼስ እንግዲህ እሱ ደግሞ ወደ ዝርዝር ጉዳይ ስንገባ ደግሞ ሌላ ጉዳይ አለው ቴዲ። እንደውም ምን አለ መሰለ ባለቅኔው ኦግዚኦ ፍጥር ሰብአ እስማ አድግ በቤት ከመልአ አብዮቱ ጌታ የባክ ሰው ፍጥር ይላል ባለቅኔው።
ቀን የተደረገው ለልደት ነው። ለልደት እንደምታውቀው ክርስቶስ በበረስ ሲወለድ የተወለደው ለሰው ነው። ግን እነ ሄሮድስ እሱን ለመግደል ሲፈልጉ በበረት በቆሻሻ ቦታ ነው የተወለደው። ክርስቶስ ሲወለድ እንደው ደስታቸው መግለጥ የነበረባቸው ድግስ ማቅረብ የነበረበት ሰዎች ነበሩ። ነገር ግን በዛ በብርድ ቦታ ክርስቶስን በስትንፋሳቸው አሟሟቁት የሚባለው አህያና ላም ናቸው። እና ሰውየው ምን አለ? አረጌቶ ሰው ፍጠር በቤት አህያ ሞልቶበታል ማለቱ ነው። ከዛ ጋር አገናኝቶ ነውና ሰው ፍጠር ብለን እንጸልያለን። የምንም ጥያቄ የለውም። ባለችበት ደረጃ ልክ፣ በመጥቀቷ ልክ፣ በከፍታዋ ልክ ሊራመዱላት የሚችሉ አንዳንድ ጊዜ በጣም ዘመናዊ መሳሪያ ገዝተህ ለዛ የሚመጥን ወታደር ካላሰለጠንክ መሳሩ ለጥላት አስረክቦ ነው የሚመጣው። የሩሲያ ኦርቶዶክስ ቤተክርስቲያን ስመለከት ለምሳሌ ኮሚኒስት ስርዓቱ መውደቅ በኋላ ከሶቪየት ህብረት መፍረስ በኋላ ቤተክርስቲያኗ የተጫወተችውን ሚና ስመለከት አገሩን አሁን ያለውን ምንም እንኳን በተሟላ ሁኔታ አገሩ ማዳን ባይቻል አገሪቱ አሁን ባላት ቅርጽ ላይ ግን የተጫወተችው ሚና ቀላል አይደለም። እንደዛ ያለ ሁለንተናዊ ምላሽ መስጠት ሲገባት ለምን አልሰጠችም? ለምንስ እየሰጠች አይደለም? ወደፊትስ ለምን ይሄን አታደርግም? ምንል ጥያቄ በጣም አለኝ በሐሳቤ። ሌሎችም የካቶሊክ ቤተክርስቲያንንም ብናይ ለምሳሌ በመላ ዓለም ያላትን መረብ ያላትን ትስስር ውስጧ ያቻቻለችውን የልዩነት አይነትና ጉልበቷን ስመለከት ያንኑ ተመሳሳይ ጥያቄ ለምን የኢትዮጵያ ኦርቶዶክስ ቤተክርስቲያን አልተጫወተችም ምንል ጥያቄ ያለኝና ነው። ያው እንግዲህ መቼስ አንድ ቀን ፀሐይ ይወጣል ቀን ይመጣል ብለን ተስፋ እናደርጋለን። ነገር ግን እኔ አሁን መልሼ ለሰዎች ማስተላልፈው መልእክት ምንድነው? ቤተክርስቲያኒቱን ታላቋን ቤተክርስቲያን አሁን ባለነው ሰባክያን፣ አሁን ባለነው ካህናት፣ አሁን ባለነው መነኮሳት መዝ ነው እንዳትቀልባቸው። እንደው እኛ ለቀቅ አድርገው እሷን ጠበቅ አድርገው ቢይዟት እመክረው። አሁን እንደው እንዳጥባቂ እንዳክራሪ እንደምንመናል እመክረኒ እንዳ ምናገር ለህዝቡ ማለት ነው። እንደው ብቻዋን የምትጠና ቤተክርስቲያን እሷን ለማጥራት በግድሸቱ ምን ሰበከ ማለት የለብም፣ እንትና ምን ዘመረ ማለት የለብም። የተጻፉትን መዛግብ፣ በተለይ እንዳንተ አይነት ብሩህ አይምሮ እና አስተዋይ ሐሳብ ያላቸው ሰዎች ብቻዋን ብትጠና። እኔ አሁን ቅድም እንዳልኩ የኢትዮጵያ ስነ ጽሁፍ፣ የኢትዮጵያ ኪነ ጥበብ፣ የኢትዮጵያ ሙዚቃ፣ የኢትዮጵያ የምትለው ጠቅላላ ውሃ ልኩና መሰረቱን ጥላ ቅርጻ ሲዛ ኢትዮጵያዊ መልክ እንዲኖረው ያደረገች የኢትዮጵያ ቤተክርስቲያን ናት። በዚህ ላይ መቼም እውነቱን ለመናገር ፖለቲከኞችም የሌላ ሃይማኖት ተከታዮችም ይስማማሉ። እነ ብሔራዊ ቲያትር፣ እነ ሀገር ፍቅር ቲያትር፣ የኢትዮጵያ ሬዲዮ፣ የኢትዮጵያ ቴሌቪዥን፣ እነ አዲስ ዘመን፣ እነ አይምሮ፣ እነ ጓሃ ጽባህ፣ እነዚህ ሁሉ ጋዜጦ፣ እነ ፍቅር እስከ መቃብር እና ለወ ጠቅላላ የሀገሪቱ የኪነ ጥበብ ውጤቶች እኮ የኢትዮጵያ ቤተክርስቲያን አብራክ ውጤቶች ናቸው። የቅኔ ቤት ፍልቃቂዎች ናቸው። የትርጓሜ ቤት ፍቅር እስከ መቃብር እኮ እውነቱን ለመናገር የቅኔ ቤት ጭማቂ ነው። የትርጓሜ ጭማቂ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን አብራክ ማህፀን የወለደው ድርሰት ነው ያድርሰት። ለዚህ ነው ዛሬ እያደረ እየዋለ እያደረ እንደወይን እየጣፈጠ ከለራሱ ሌሎች ሜንጀራ መንገድ መክፈት የቻለው ይሄ ነው። ቴዲ ርእዮት ኪን ርእዮት ኪን ዘውትር እሁድ በቀጥታ ስርጭት የሚተላለፍ የዕለተ ሰንበት ዘርፈ ብዙ የጥበብ ድግስ ነው። የፌስቡክ ገጻችንን ላይክ፣ የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። ርእዮት ኪን ርእዮት ኪን። የምትከታተሉት ርእዮትን ነው። አብረውን መጋቢሃዲስ እሸቱ አለማየሁ ይገኛሉ። የተለያዩ ጉዳዮችን በማንሳት ላይ ነው ያለ ነው። ሀሳቦቻችሁ እንድትሰጡ፣ እንድትጽፉ፣ እንድትደውሉ እንፈልጋለን። እናንተ የምትሰጡትን ሀሳቦች ባገኘም ቁጥር የተሻለ ርእዮት ለመስራት እንጠቀምበታለን እና ነው ለአንድ ከቅኔ ትምህርት በእጅጉ ለራቀ ሰው ስዕል ለመስጠት በሚያስችል ደረጃ በሃይማኖት ትምህርቱ ላላለፈ ስለ ቅኔ ደግሞ ማወቅ ለሚፈልግ አንድ ሰው በየትኛውም ሃይማኖት ቢገኝ ስለ ቅኔ ምንነት ማወቅ ለሚፈልግ አንድ ሰው ስዕል ለመስጠት በሚያስችል መልኩ የቅኔን ምንነት ያስረዱናል ወይ? ቅኔ ምንድን ነው? እንግዲህ ቅድም እንዳልነው በቤተክርስቲያኒቱ ውስጥ ያሉትን አገልግሎቶችና ትምህርቶች በጣም በብዙ ነገር ከፋፍለን ማየት እንችላለን። እንደው ጠቅለል ባለ መንገድ ለማስረዳት በቤተክርስቲያኒቱ ያለው የትምህርት አይነት ወደ 3-4 አይነት አድርገን ከፍለን ማየት እንችላለን። አንደኛው ዜማ ነክ ትምህርቱ ነው። ዜማ ነክ ትምህርቱ ከውዳሴ ማርያም ዜማ ጀምሮ ድጓ አለ፣ ዝማሬ አለ፣ መዝሙር አለ፣ አቋቋሙም ራሱን የቻለ ነው። እንደ በዚህ ውስጥ እናካተው መቼም እንዲስማማ ቅዳሴውም ዜማ ነው፣ ሰዓታቱም ዜማ ነው። ይህም በጠቅላላ በአንድ ሽጋር ግል እናስቀምጠው እንችላለን። ሁለተኛው ትርጓሜ የሚባለው ትርጉም አይደለም። ትርጉምና ትርጓሜ ይለያያል። ትርጉም አንድን መጽሐፍ ከአማርኛ ወደ ትግርኛ፣ ከአማርኛ ወደ ኦሮምኛ ወይም ከእንግሊዝኛ ወደ አማርኛ መተርጎም ነው። ትርጓሜ ማለት ግን
አማርኛ ወይም ግዕዝ ሆኖ እንደገና በመስጢር በንባብ በመስጢር ባገባ ባንቀጽ ባንቀጽ እየተነተኑ እየበለቱ ንባቡ ለጆሮ መስጢሩ ላይምሩ እንድረዳ አድርጎ መበለት ይባላል። እሱ ትርጓሜ መተንተን ሲሆን ትርጉም ደግሞ መመለስ ነው። መመለስ ማለት ነው ባጭሩ ቋንቋ። ስለዚህ ትርጓሜ ትምርት አለ። ይሄ ትርጓሜ ትምርት በራሱ ብሉይ ኪዳን አለ፣ ሐዲስ ኪዳን አለ፣ መጻሕፍተ ሊቃውንት አለ፣ መጻሕፍተ መነኮሳት አሉ። አራቱ ጉባኤያት አራት አይና የሚያሰኙትም ትምርቶች እነዚህ ናቸው። አራቱን ትምርት የተማረ ሰው አራት አይና ይባላል። ይሄ አንዱ ክፍል ነው። ሶስተኛው ክፍል ደግሞ ቅኔን የተመለከተ። በዚህ ውስጥ እንደው አብረንናቸው የንባብ ትምርት አለ። አንድ ሰው ከፊደል ቆጠራ ጀምሮ እስከ ከፍተኛ ድረስ የሚሄድባቸው የንባብ ብዙ አይነት የንባብ አይነቶች አሉ። ከዛ ቀጥሎ ደግሞ ቅኔ የምንለው ደግሞ ለጊዜው ከግዕዝ ቋንቋ የተገኘ ስለሆነ ትርጉሙን የምንሰጠው በግዕዝ ነው። መቼም ቅኔ ማለት ቀኔ ቃኝ ማለት ነው። መቃኘት ማዜ ሞር መንቀሳቀስ ማመስጠር መተንተን በተለያየ ሐሳብ በተለያየ ንባብ በተለያየ ምስጢር አንድ ነገር ማየትና መመልከት ብሎ ሊተረጎም ይችላል። ሶስት አራተኛ ደግሞ ሌላ ምን አለ በቤተሰናችን የዘመን አቆጣጠር ትምርት አቡሻህር የሚባል አቡሻህር ይባላል። ሐሳበ ዘመን ይባላል። ብዙ ትምርት ትርጓሚዎች አሉት። ያ ደግሞ ራሱን ይቻላል። እነዚህ አራት አይነት ትምርቶች አሉ በቤተክርስቲያን። እንግዲህ አሁን የጠየቀኝ ከአራቱ ያንደኛው ነው ወይም ደግሞ የቅኔ ነው ማለት ነው። እንግዲህ ቅኔ በመጀመሪያ ደረጃ ቅኔ በመጽሐፍ ቅዱስ ሐሳቡ አለ፣ መነሻው አለ። አንድ ነገር በተለያየ መንገድ መግለጥ ማለት ነው። ለምሳሌ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ሙሉ ውስጥ መለከት ትምህርቱን ያስተማረው በሰምና ወርቅ መንገድ ነው። ለምሳሌ ዘሪ ሊዘራ ወጣ፣ ከዘሩ መካከል አንዱ በመንገድ ዳር ወደቀ፣ አንዱ በሹ መካከል ወደቀ፣ አንዱ አፈር ጥልቀት በሌለው መሬት ላይ ወደቀ፣ ሌላው አራተኛው በመልካም መሬት ላይ ወደቀ ብሎ ዘር የተባለው ምን እንደሆነ፣ በመንገድ ዳር መውደቅ ምን እንደሆነ፣ በሹ መካከል መውደቅ ምን ማለት እንደሆነ፣ መልካም መሬት ማለት ምን ማለት እንደሆነ ተንትኖ ያብራራበት መንገድ ይሄ ቅኔ መንገድ ይባላል። በመጽሐፈ መሳፍንት ምዕራፍ 9 እና በሁለተኛ ነገስት ምዕራፍ 14 ላይ የቅኔ ፍንጭ ያሳያል። በመጽሐፈ ነገስት ላይ ምንድነው የሚለው? አንድ ንጉስ ኤዶሚያስ የሚባለውን አገር ወረረ ወጋና አሸንፎ ሲመለስ የሌላውን የእስራኤል ለሁለት ተከፍሎ ነበርና እንዋጋ ብሎ መልእክት ላከበት ለዛኛው። ልክ እነዛኞቹ እንዲያሸነፈ ይህን የሚያሸንፍ መስሎት እና ያኛው ሰውዬ ያኛው ንጉስ ምን ብሎ ላከበት? እስመሆም ወይ ኮሙ ለኤዶሚያስ ተአብ ተዝረኑ ልብከ፣ ኤዶሚያስን አሸንፈ ስለመጣ እንደነሱ መሰለን ልብ ታበየብ ሆይ ብሎ አንድ ምሳሌ ነገረው። አቃኒ ለአከት ሀበጸ ወቄድሮስ እንዘትብል ሀቦ ለተከለ ወልዴ። አቃኒ ማለት ችፍርግ ማለት ናት። ችፍርግ ለሀበጸ ወሊባኖስ ማለት ይሄ ዘግባ ዋንዛ ትልልቁ አለ አይደለም፣ ለእሱ ሽማግሌ ላከች አለ። ምን ብላ ነው ሽማግሌ ላከችው? ልጅህን ለልጄ ስጥልኝ ስጠኝ ብላ። እንግዲህ ችፍርግን ታውቃታለህ አይደለ? ዘግባን ታውቃለህ፣ ሾላን ታውቃለህ፣ እነ ዋርካን ታውቃለህ። ለእነ ዘግባ ነው የላከችው። አሁን ጋብቻው አቻላች አይደለም ታውቃለህ። በኋላ ላከችና እሺ ተብሎ ሰርጉ ደረሰ። የሰርጉ ዕለት ግን እነ ዋንዛ እነ ዘግባ እነ ዋርካ ሚዜም ሙሽራም ሆነው መጡና ስለማይመጣጠኑ በግርግሩ ጨፈላልቀው ገደሏት። ችፍርግን ነው የገደሉባት። አሁን አንተም እኔ ጋር እንዋጋ ብለህ መላክህ ችፍርጓ ለዋንዛ ለዘግባ ልጅህ ለልጅ ስጥ ብለህ እንደ አላቻ ጋብቻ ነው አንመጣጠንም ማለቱ ነው ሐሳቡ። አሁን የቅኔ መንገድ ነው ብሏል ሊቃውንቱ። በዚህ በመጽሐፈ መሳፍንት ምዕራፍ 9 ላይ ደግሞ እንደገና አቢም የጌዴዎን ልጆችን ገሎ ራሱ የነገሰ አንድ ሰው አለ አቢሚሌክ የሚባል እና የተረፉት ከተገደሉት የጌዴዎን ልጆች መካከል የተረፈ ዮናተን የሚባል ልጅ ነበረ። እናሱ ትልልቅ ተራራ ላይ ወጥቶ እናንተ የሰቂማ ሰዎች አንድ ምሳሌ ልንገራችኋል፣ በኋላ እጽዋት እንጨቶች ተሰብስበው ሂደው ወይራ ንገስልን አሉት፣ እንሹም በእኛ ላይ አሉት። እንዲህ እኔ ምን አሳጠቢ ነው በእናንተ ላይ የምሾመው? እግዚአብሔር የሚከብርበት ሰው የሚገለገልበት ዘይት ወይራ ስል መካከለኛው ምስራቅ ያለው የወይራ ዘይት የሚወጣው ማለት ነው። እኛ ጋር ያለው የደረቅ ወይራ ማለት አይደለም። እና ንገስልና የለም እኔ ይህን የመሰለ ዘይት ይህን የመሰለ ቅባት እየሰጠውኝ ከብሬ ነግሼ እየኖርኩኝ እናንተ ላይ ነግሼ ምን ቦጣ የምንገበገ ብሎ እምቢ አላቸው። እንደገና ሄዱና ደግሞ ወይን ንገስልን አሉት። እንዴ ወይን ምን ወጣኝ እናንተ ላይ የምነግሰው? ወይን ያስተፌስልበሰብ የሰው በየመጽሐፉ ስለ እኔ ያልተነገረ ታሪክ የለ። ሰው እየተደሰተብኝ እግዚአብሔር እየተመሰገን መስዋዕት እየቀረብኩኝ ምን ወጣኝ እናንተ ጋር የምነግሰው አለ። በለስንም እንደዚህ አሉት። ሁሉም እምቢ አሉ። በኋላ መጨረሻ ላይ ማንን ማንጋ ሄደው ዶግ ላይ ሄዱ። ዶግ ራምኑን ትባላል በዛ በግዙ ሀበ ራምኑን ወደ ዶግ ሄዱና ንገሽን አሏት።
እሺ ለመንገሱ ነግሳለሁ ነገር ግን ሁላችሁን ሆነ በስር የተሰበሰቡ አለቻችሁ በኋላ ሄዶ በስዋ ተሰበሰቡ ዶግ ማለት የዶጋመድ የሚባላል አመዱ እንኳን አድራሻ የለው ዶጋመድ የሚባል ዶጋመድ አደረገው ሲባል አይደለም የዋሽታ እንደማለት ነው ዶግ ያለው ለካ ዶግ የሚባል ዛፍ ያለው የዋሽታ ማለት ነው በቃ ምንም አመዱ እንኳን አድራሻ የለው እንኳን እንትኑ ከዛ በኋላ እሷና ነገሱ እነግስላችኋለሁ ግን ደቅርመውን የታኑና በኔ ስር ተሰብስቦ አለቻቸው ይላል በኋላ ሄዶ በስሯ ተሰበሰቡ ከዶግ ውስጥ የወጣ እሳት እሷንም እነሱም አመድ አደረጋቸው እናንተም ስንት ሁለታ ያዋለላችሁን ጌዲዮንን ተታችሁ አብየሚልክ ማንገሳችሁ እንጨቶች ዶግን እንዳነገሱት ያለ ምጸት ነው ብሎ አሁን የቀኔ ምልክቱ እዙ ውስጥ አለ ብሎ ዲካውንት እየተረጉማሉ ይሄን ይዘን ወደኛ ቀኔ ስናመጣው ወደ ግዙ ቀኔ ስናመጣው የግዙ ቀኔ ከአለማውያኑ ቀኔ ወይም ደግሞ ከሃይማኖቶች ካሉት የቀኔ መንገዶች የሚለየው ምንድነው በሃይማኖቱ ጥላ ውስጥ ሆኖ ግን እንደምታቁ በሃይማኖት ውስጥ ያለ ሰው ያዝናል ይደሰታል ያገባል ይሞታል ይሰረጋል ይሾማል ይሻራል ያገኛል ያጣል መቼም የቀኔ ማለት ስነጹም ማለት መቼም በዚህ ላይ የተመሰረተ ነው አይደል እናንተ እንደምትሉን ስነጹፍ የጋዱ ዓለም ነጸብራቅ ነው ብላችሁ ማለት አይደል ይላሉ ሞራል አይ እናንተም ጭምር ናችሁ እና ቀኔም የጋዱ ዓለም ነጸብራቅ ነው ሰዎች ያዝናሉ ይደሰታሉ ያገባሉ ይፈታሉ ይወለዳሉ ይሞታሉ ይሾማሉ ይሻራሉ ይከስራሉ ያተርፋሉ ይሾማል የዛን እምንገልጥበት መንገድ ነው ቀኔ የሚባለውና በዘመናት ሊቃውንቱ በተለይ በ15 16 17 18 19 እንደውም አንዳንድ ምሁራን እስከ ጣሊያን ወረራ ድረስ የነበረው የቀኔ ዘመን የሚሉ ዘመን ነው በጣም ሊቃውንቱ ይሄንን ስራዬ ብሎ ከመያዛቸው የተነሳ ቀኔው ንባው ይመረጣል ቤቱ ይመረጣል ሰምና ወርቁ ይመረጣል አገባው ይመረጣል እያንዳንዷ እንደው የመገበሪያ ስንዴ አይነት ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንደሚባለው ከቃላት መርጦ ከግስ መርጦ ካገባ መርጦ ደግሞ ለቅኔ ንባቡ ለጆሮ እንዳይጎረብጥ ምስጢሩ ደግሞ ህሊናን አይምሮ እንዳረካና እንድነካ ተደርጎ የሚዘጋጅ ማለት ነው። ስለዚህ አሁን ይሄ ብዙዎቻችን ቅኔ ብለን የምንወስደው በአንድ ቃል ላይ ከአንድ በላይ የሆነ ትርጉም ይዞ ህብረ ቃል ተብሎ በሰምና ወርቅ የሚሄደው ቅኔ የዚህ አንድ የቅኔ አንድ አይነት አንድ መንገድ ብቻ ነው ወይስ አንድ መንገድ ብቻ መሆኑ ሳይሆን በጣም ትንሹ ነው እሱ ርዕዮትኪን ርዕዮትኪን ዘውትር እሁድ በቀጥታ ስርጭት የሚተላለፍ የዕለተ ሰንበት ዘርፈ ብዙ የጥበብ ድግስ ነው። የፌስቡክ ገጻችንን ላይክ፣ የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። ርዕዮትኪን ርዕዮትኪን እንደመጨረሻ ጥያቄ ባነሳው ወደ ምንድነው በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በትምህርቱ ውስጥ የሂሳብና የሌሎች የእውቀት ዘርፎች የሳይንስ ነክ ሳይንስን ስል ደረቁን ሳይንስ ማለት ነው ለምሳሌ እስላሚክ ሳይንስ የሚባል ነበር ባንድ ወቅት እና ቦታ ስላልተሰጠ የጠፋ እንደዚህ ሌሎች ሃይማኖቶችን በጎን ሌሎች እውቀቶችን ያጎራብታሉ እና በስሩ ሌሎች ትልልቅ ነገሮችን ለመስራት የሚያስችል እውቀትም አብሮ እንዲፋፋ የሚደረግበት ሁኔታ አለ። ልክ እንደሱ በኢትዮጵያ ቤተክርስቲያን ውስጥ ቦታ ያገኘበት ወቅት ነበር ወይ ለነዚህ ለቁጥር ትምህርቶች አንድን መድኃኒት ከቅጠል ቀምሞ የመስራት ወይም ሌሎች ለህይወት አስፈላጊ የሆኑ እውቀቶች? በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። እግዚአብሔር ይስጥልኝ። እኔ ይሄንን እንዳልኩ ቤተክርስቲያኔቱ ሁሉን አቀፍ ሁሉን አካታች ሁሉንም የነፍስንም የስጋንም የጊዜውንም የዘላለሙንም የምድሩንም የሰማዩንም አጣምራ ያዘች ቤተክርስቲያን ናት። በዚህ በኩል ነው በእውነት የኢትዮጵያ ነዳጅ ተቆፍሮ ይወጣ እንደሚባለው ሁሉ የኢትዮጵያ ቤተክርስቲያን ገና ተቆፍራ የምትወጣ እንቁናት በያስባለሁኝ እኔ ገና ተቆፍራ መውጣት ያለበት ተቆፍሮ መውጣት ያለበት መመራ ከጥላቻ ነጻ ሆነን ከፖለቲካዊ ብያኔ ነጻ ሆነን ከማንነት ብያኔ ነጻ ሆነን በጸዳይ ምሮ በተወለወለ ልቡና ሆነን እንመርመረው ከተባለ ቀደም እንዳልኩ ብዙ የሚመረመሩ ነገሮች አሉ። በእኛ ቤተክርስቲያን እምነቱን በማይጋፋ ቀኖናውን በማያፋልስ ሃይማኖቱን ክርስቶስን በማያቀዘቅዝና በማይሽር መንገድ ፍልስፍና ነበረ የመድኃኒት ቅመማ ነበረ የከዋክብት የዘመን አቆጣጠር የሳይንስ ትምህርት ነበረ። አሁን ይወጡ ያሉ ምልክቶች እንደውም ስለ ከዋክብት ያለው ምርምር የሚገርም ነገር እንደው እናዝናለን። እነዛን የመሰሉ ሊቃውንት ያፈር ቀለቡ ነው በመቅረታቸው ዕውቀታቸውን ይዘውት ወደ መቃብር በመውረድ እናዝናለን እንጂ በዘመን አቆጣጠር በቁጥር የትኛው እንጨት በየትኛው ጊዜ ሊነቅዝና ላይነቅዝ እንደሚችል የሚያውቁበት ድል ነበራቸው። ለምሳሌ በግንቦት ወር የሚቆረጥ እንጨት ጽንና ጽንጽንት የሚባል አለ።
ያንን አይጋረ ጻህ የሚባል የሚቆጠራል ሊቃውን እኛም ማናውቁ በወሬ ወሬ የሰማነው ሊቃውንቱ ጠልቀው መጥቀው ያውቁት የነበረ አይጋረ ጻህ የሚባል የጻህን ጮራዎች እግሮቿን ቆጥሮ ተደምሮ ተቀንሶ ይለይና ልክ ግንወት በግንወቱ ሁለቱም ጽንና ጽንጽት ይምሩ በግንወቱ ውስጥ ጽን ማለት የማይነቅዘው እንጨት የሚቆረጥበት ማለት ነው። ጽንጽንት ማለት ደግሞ የሚነቅዘው እንጨት የሚቆረጥበት ማለት ነው። ያንን ቆጥረው ደርሰው በዛ ቀን የሚቆረጥ እንጨት ነቀዝ አይበለውም ይባላል። እንግዲህ እነን በእኛ ዘመን የነበሩ እንደው እናለቃ ጌታውን የሚባሉ እንደው ማናውን ጀርመን ሀገር አንዱ እንዲማችናል የሱ አጎት የነበሩ ስንት የመጠቁ ሊቃውንት ነበሩ በዚህ ጉዳይ የሚመራመሩ ስለ ፀሐይ ስለ ከዋክብ ስለ ፀሐይ መስኮት ስለ ነፋሳት ስለ እሳት ስለ ውሃ ስለ ተለያዩ ነገሮች የተደረገ ምርምር በቤተ ክርስቲያኑ እንደነበረ ዛሬም እኛ በመንማረው ትርጓሜ ውስጥ እንጥፍጣፊውን እናያለን እንመለከተዋለን። አሁን የመዳኒት ቅመማ የትኛው እንጨት ለየትኛው መዳኒት እንደሚጠቅም የትኛው ቀጠል ከየትኛው በሽታ ጋር እንደሚሄድ እንዴ በጊዜው ጊዜው እኮ እኛ ዛሬ ሟርት ነው መተት ነው ቅጠል በጣሽ ስርማሽ ቅጠል በጣሽ ብለን የሚመራመሩትን ኮከብ ቆጣሪ ብለን አራከስናቸው መጽሐፍ ገላጭ ብለን አቃለልናቸውና በሩን ዘጋንባቸው እንጂ በርግጥ ሁሉ ጊዜ በጥሩ ነገር ስም አሳሳቾች መጣሉ በኳክብት ምርምር ስም ኮከብ እየቆጠረ ያንተን ስም ወስዶ የክርስትና ስም ወስዶ የና ስም ወስዶ የሆነ ፊደል ቀንሶ ደምሮ እንዲህ አይነት አይስማማም እንዲህ አይነት ይሆናል ይያለ የጭንቅላት ጨዋታና የሳይኮሎጂ ስራ የሚሰራ ጠንቋይ ደብተራ አታላይ ሊኖር ይችላል። እነዛች በርባሪዎች ባላቸው እነዛኞቹ መደበኞቹ ሊቃውንት ግን ለምሳሌ እጽዋትን አጠጥተው ዕውቀት የሚገልጡበት መንገድ ነበራቸው። ይሄን መቼ መካድ አይቻለም። ምክንያቱም እጽዋት በሰው ህይወት ላይ ተጽዕኖ እንዳላቸው ሻይ ስንጠጣኩ እናቀዋለን። ለምሳሌ ውሃ ፍልተ ብቻውን ብትጠጣና ሻይ ቅጠል ጨምረህ ስትጠጣው የሚፈጠር መነቃቃት አለ አይደል እንዴ? ቡና ስትጠጣና ውሃ ስትጠጣ የሚፈጠር መነቃቃት እንደነት አይደለም። ስለዚህ በሰው ጭንቅላት ውስጥ እጽዋት ቦታ እንደነበራቸው የጥንት ሊቃውንት ይናገራሉ። በዘመኑ በዛ አማካኝነት ጥበብን የሚፈላሰፉ ጥበብን የሚመራመሩ ብዙ ሊቃውንት ነበሩ። ስለዚህ በዛ ጉዳይ በየሰሩ ዝጋል ነበረችም እንዳልኩ ከጊዜ ጊዜ ለውቀቱ የማይመጡ ለምነቱ የማይመጡ ከግንዛቤል ገንዘብ የተቆጣጣራቸው ካይምሯቸው ይልቅ የገንዘብ ጉዳይ የሚያንገበግባቸው ሰዎች እየተፈጠሩ በመጣን ቁጥር ያ ጥበብ እየተዳፈነ ያ ውቀት እየተረሳ ያ ትምህርት እየተዘነጋ በቦታው ላይ አረም በቀለበት አራሞቻ በቀለ ሙጃ በቀለበት። በጣም አመሰግናለሁ በእውነት መጋቢሃዲስ እሸቱ አለማየሁ በዚህ በርዕዮት አሁንማ ምን ቤተሰብ ከሆኑ ቆዩና ይሄ አንዱ አዘጋጅ ሆኖ ስለዚህ ሌሎችም ጉዳዮች ስንፈልግ መቼስ ብቅ ማለታችን አይቀርም አድማጮቻችንም ወይ ተከታታዮቻችንም እንደሚደሰቱ አልጠራጠርም። ግን ዛሬ እና ከዚህም በፊት በነበሩት ክፍሎች ባደረግነው ጭውውት አድማጮችም ከፍተኛ ደስታቸውን ገልጠዋልና ለዚህ በእነሱም ስም ሆኜ እኔም ስካና ማቅረብ ፈልጋለሁ። እኔም አመሰግናለሁ ቴዲዬ እንደው በዛ አጋጣሚ እንደው ሚዲያዎቻችንን የመገናኛ መንገዶቻችንን ከማፈረስ ይልቅ ለግንባታ ከመለያየት ይልቅ ለመቀራረብ ብንጠቀምባቸው የሌላውን ሐሳብ ለመስማት እንደው ተናጋሪ ምላስ ብቻ ሳይሆን ሰሚ ጆሮ ቢኖረን አሁን ትልቁ ችግር መናገር እንደምንፈልገውና መሰማት እንደምንፈልገው ሁሉ መሰማት የሚፈልጉ ሰዎች እንዳሉ ብናምን አሁን ብዙ ጊዜ የኛ ችግር ታቃለ ተናገር እንድንሰማ እንጂ ተነግረን እንድንሰማ ጊዜ አንሰጥም። በፖለቲካችንም በሃይማኖታችንም በትዳራችንም ባልና ሚስት ልናስታርቅ ይደን እኮ 30 ደቂቃ ከቆይን 29 ደቂቃ ወንዱ እንዳወራ ይፈልጋል ወይም ሴቷ ተናጋሪ ከሆነች አብዘ እሷ እንድታወራ ትፈልጋለች። ነገር ግን እርቅ ለማምጣት ፍቅር ለማምጣት ሁሉም እኩል አውርተው ሁሉም እኩል ሰምቶ ጆሮ ምላስ መስራ ላይ መዋል አለባቸው። ሁልጊዜ ምላስ ብቻ ከሆነ ጆሮ ስራ ይፈታል። ሁልጊዜ ጆሮን ብቻ ከሆነ ምላስ ስራ ይፈታል። ጥሩ ሰምተን ጥሩ ተናግረን ሌሎች የሚናገሩትን ሰምተን እኛ የምንናገረው ተሰምቶልን ስንኖር ነውና እንደ ወገኖቻችን በእውነት ታላቋን ሀገር የተከበረችውን ሀገር ጥንታዊቷን ሀገር የፍልስፍና የጥበብ የኪነ ጥበብ የስነ ጽሁፍ የሃይማኖት የፍቅር የሰላም አብሮ የመኖር ምልክት ይሆነች በእውነት ቴዲዬ ድግስ እኮ እስላምና ክርስቲያን በአንድነት ድግሱም ይበላባት ሀገር እኮ ናት ኢትዮጵያ እኮ። ስለዚህ ይህን አንድነት ይህን ፍቅር ዛሬ ተጠንቅቀን ይዘን የበለጠ አረሙን እየነቀልን ጉድለቱን እያጸዳን ካልገነባ ነው ነገ ከፈራረሰ ከተበጣጠሰ በኋላ መልሶ መቋጠሩ እንዲህ ቀላል አይደለም። ስለዚህ እነዚህ ሚዲያዎች በዚህ ላይ ተኮሮ بنሰራ እኛም እንደው በሚያጋጥሙን ድሎች የህዝቡን አንድነት የህዝቡን ማንነት የሚያንጸባርቁ ቀድም እንዳልኩት ደግሞ ልዩነቶቻችን እንደ መከራ እንዳንቆጥር እንደ መቅሰፍት እንዳንቆጥር እንደ አደጋ እንዳንቆጥር እንደው እንደ በበረከት አይነት ታያይተን በበረከት ጆሮ ተሰማምተን በበረከት ልብ ተሳስበን በበረከት እጅ ተጨባብጠን ሀገራችንን ገንብተናት እንደ በእውነት አንገታችን ደፍተን ከመር ነጻ ብንወጣ ዛሬ አንድ ቻይናው ኢትዮጵያ ቢመጣ ተሰዶ እንኳን ጠፍቶ ቢመጣ ለስራ ጉዳይ ነው የመጣው ነው የሚባለው። አንድ ፕሮፌሰር ኢትዮጵያዊ ቻይና ቢሄድ ግን ተሰዶ መጣ ነው የሚባለው።
ለምንድን ነው ይሄ ታሪካችንና እኛ ምን ኖርበት አልተመጣጣንም? አሁን ያለችው ኢትዮጵያ ለትልቁ ታሪካችን በመትመጥን መንገድ ግራቀኛሉ ፖለቲከኞቻችን ግራቀኛሉ የሃይማኖት ተከታዮች ተስማምተው ሊገነቧት ሊለውጧት ሊቀይሯት ሊያፍሩባት ሳይሆን ሊኮሩባት የምትገባ ውብ ሀገር መገንባት ይችላልን። ተፈጥሮ አሳምሮ ሰጥቶናል። እኛ ደግሞ በተፈጥሮ ላይ ደግሞ መቼም አንተ ጥሩ መልክ ሰጥቶ መታጠባቀቶ ብትሰደብ እግዚአብሔር ይጠይቅበት። እግዚአብሔር ይስጥልኝ አመሰግናለሁ። ክብራትና ክብራን የርዕዮትን ዝግጅቶች እየተከታተላችሁ ነው። አብራችሁን ስላላችሁ እናመሰግናለን። መልካሙን ሁሉ እንመኛለን። ሳይሽን ያሳየን ሳይሽን ያሳየን ያሳየን ሳይሽን ያሳየን ያሳየን ውዲቷ ኢትዮጵያ ሀገር ያሳየን ትንሣኤሽን ያሳየን